ዝምተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ። ቀድሞ አባ ዘሊባኖስ ፈንታ ይባሉ ነበር። ብፁዕ ወቅዱስ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ እስቴ ወረዳ ማርምድር ተብሎ በሚጠራው ልዩ ቦታ በ1930 ዓመተ ምህረት ተወለዱ። አባታቸው ብላታ ፈንታ ተሰማ፣ እናታቸው ደግሞ ወይዘሮ ለምለም ገሰሰ ይባሉ ነበር። ቅዱስነታቸው እድሜያቸው ለትምህርት እንደደረሰ በተወለዱበት አጥቢያ በምትገኘው ሐረጊት ቅድስት ኪዳነ ምህረት ገዳም ከመርጌታ ላቀው እግር ስር ተቀምጠው የፊደል እግር ቆጠሩ፣ ዳዊትንም ደገሙ። በመቀጠልም ዕራፍና ጾመ ድጓን አጭቃን ቅድስት ኪዳነ ምህረት በተባለው ገዳም ተማሩ። ወደ ጎጃም በማቅናትም ጎንጅ ቴዎድሮስ በሚባለው ገዳም ለሁለት ዓመታት ከመርጌታ ወርቁ ዘንድ ቅኔን ተማሩ። አሁንም የቅኔ ትምህርት ማሳደዳቸውን አላበቁምና ወደ ዋሸራ አቀኑ። ከዕውቁ መምህር ከመርጌታ ማዕበል ፈንቴ እግር ስር ተቀምጠው ለሁለት ዓመታት የቅኔ ትምህርታቸውን ቀጸሉ። እጅግ ከባዱን የቅኔ ትምህርት በአራት ዓመታት አጠናቀቁ። የቅኔ ትምህርትን ሲያበቁ ወደ እስቴ ተመልሰው በአቃጥ ደብረ ጽዮን ጾመ ድጓንና ድጓን ከመርጌታ ሙጬ ዘንድ ተከታተሉ። አሁንም ዕውቀትን እያደኗት ቀጥለዋል። መነጉዘር ወደሚባለው ደብር አቅንተው አቋቋምን መማር ጀመሩ። ከመርጌታ ሚናስ የቀጸሉትን የአቋቋም ትምህርት ሲያበቁ ደግሞ ቁት ወደሚባለው ቦታ ሄዱ። በአቡነ አረጋዊ ደብር ዝማሬ መዋስትን ከመርጌታ ውባገኝ ዘንድ ተማሩ። እንደገናም ወደ መምህር ሙጬ ላቀ ዘንድ ተመልሰው ድጓንና ጾመ ድጓን መማር ጀመሩ። ጽፈውና አመልክተው ሲጨርሱ ወደ ጋይንት በማቅናት በቅድስት ቤተልሔም ገብተው ድጓ አስመሰከሩ፣ በድጓ መምህርነት ተመረቁ። እንዲህ ባለው ጉዞ የተማሪነታቸው ዘመን አብቅቶ አዲስ ምዕራፍ ተከፈተ። ወደ ሐረጊት ኪዳነ ምህረት ተመልሰው ወንበር ዘረጉ። ለሰባት ዓመታትም የድጓ መምህር በመሆን ብዙዎችን በቅድስት ቤተ ክርስቲያን ዕውቀት አነጹ፣ ቀረጹ። እንዲህ ሆኖ 1961 ዓመተ ምህረት ጠባ። በመሆኑም የመንኩስና ሕይወትን አብዝተው ይመኙት የነበረ በመሆኑ ወደ ጣና ገዳማት አመሩ። በጣና ዳጋ እስጢፋኖስ መምህር ኃይለ ማርያም በተባሉት አባት ሥርዓተ ምንኩስናን ተቀበሉ። በተመሳሳይ ዓመትም አረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ እጅ ተቀበሉ። በመቀጠልም ሥርዓተ ገዳምን የበለጠ ለማወቅ ወደ ባህር ዳር አውራጃ በመግባት ጋሾላ በተባለው ገዳም ገብተው ለሁለት ዓመታት ያህል ቆዩ። በቆይታቸውም በፍጹም ታዛዥነት ገዳማውያኑን እየረዱ ኖረዋል። ከጋሾላ ገዳም ከወጡ በኋላ በቀጥታ ወደ አዲስ አበባ ከተማ መጡ። በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን በመግባትም አገልግሎታቸውን ቀጠሉ።
ከአገልግሎታቸው ጎን ለጎን ትርጓሜ ሐዲሳትንና አቡሻህርን መማር ጀመሩ። ከአብነት ትምህርታቸው ጎን ለጎንም ዘመናዊ ትምህርታቸውን ማሴር ቀጠሉ። በመሆኑም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ድረስ ያለውን ትምህርት ተከታተሉ። ከዚህ በኋላ ሌላ ከፍ ባለ ክብርና ማዕረግ እግዚአብሔርን የሚያገለግሉበት በር ተከፈተ። ጥር 13 ቀን 1971 ዓመተ ምህረት ኤጲስቆጶስ ሆነው ከተሾሙት 13ቱ አባቶች መካከል አንዱ ሆኑ። ከሹመቱ በኋላም በኦጋዴን አውራጃ በኤጲስቆጶስነት ተመድበው አገልግሎት ጀመሩ። በወቅቱ በዚያድ ባሬ ጦር ከፍተኛ ጉዳት ደርሶባቸው የነበሩትን በአውራጃው የሚገኙ ቤተ ክርስቲያናት መልሶ በማልማት ጉልህ ሚና ተጫወቱ። በመቀጠልም ወደ ጎንደር ሀገረ ስብከት ተዛውረው በዚያም እግዚአብሔር ደስ የሚሰኝበትን ሥራ ሲሰሩ ቆዩ። ከዚህ በኋላ ሌላ የአገልግሎት ምዕራፍ ተከፈተ። ሦስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት አረፍተ ዘመን ገጥቷቸው ከዚህ ዓለም ድካም ባረፉበት ጊዜ የአራተኛው ፓትርያርክ ምርጫ እንዲካሄድ ተመከረ። በምክሩም መሠረት የትምህርት ዝግጅታቸው፣ ሐዋርያዊ ተጋድሏቸው፣ መንፈሳዊ ሕይወታቸው፣ ማህበራዊ ሕይወታቸውና ግለሰባዊ ባህሪያቸው ግምት ውስጥ ገብቶ ከታጩት ሶስት እጩዎች መካከል አንዱ ሆነው ተጠቆሙ። በጥቆማው መሠረትም ከፍተኛ ድምፅ በማግኘታቸው ለመንበረ ጵጵስናው ተመረጡ። በመሆኑም አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በመሆን በዓለ ሲመታቸው ነሐሴ 29 ቀን 1980 ዓመተ ምህረት ተፈጸመ። ብፁዕ ወቅዱስ አቡነ መርቆሬዎስ ቅድስት ቤተ ክርስቲያናቸውንና አገራቸውን በቅንነት እያገለገሉ ባሉበት ወቅት ግንቦት 20983 ዓመተ ምህረት የመንግስት ለውጥ ተደረገ። ለውጡ ገና ከጅምሩ አሳዳጅነቱን በገሃድ የገለጠው ቅዱስነታቸውን ከአገር እንዲወጡ በመገፋፋትና በማስገደድ ነበር። ጫናው የበረታባቸው ቅዱስነታቸውም ነሐሴ 28 ቀን 1983 ዓመተ ምህረት ለሶስት ዓመታት ያህል በፓትርያርክነት ያገለገሏትን ቅድስት ቤተ ክርስቲያን የእናታችን የቅድስት ድንግል ማርያምን የአስራት አገር ለቀው በኬንያ በኩል ስደት ወጡ። በኬንያም እጅግ ፈታኝ የሆኑ አምስት ዓመታትን አሳለፉ። በመጨረሻም ረጅም ጊዜና ሂደትን የወሰደው የአሜሪካ አገር ጉዞ ተዛክቶ ሲያትል ከተባለው ግዛት ገቡ። አሜሪካ በገቡበት ዕለትም አሁን በሲያትል መንበረ ጵጵስና ሆኖ የሚገኘውን ገዳም የመሠረት ድንጋይ በማስቀመጥ አገልግሎታቸውን ቀጠሉ። ካናዳ ቶሮንቶን ጨምሮ በዋሽንግተን፣ በአትላንታ፣ በሌሎችም የአሜሪካ ግዛቶች እጅግ በርካታ ገዳማትን ተከሉ። ስምንት ዓመታት በስደት እንዲኖሩ የተገደዱት ቅዱስነታቸው እግዚአብሔር በፈቀደላቸው ጊዜ ሐምሌ 25 ቀን 2011 ዓመተ ምህረት ወደ ቅድስት አገራቸው ኢትዮጵያ ገቡ። ከስደት ከተመለሱ በኋላ ጥር 13 ቀን 1971 ዓመተ ምህረት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ከተሾሙት ከ13ቱ ኤጲስቆጶሳት መካከል አንዱ ከሆኑትና
ስድስተኛው ፓትርያርክ ሆነው ከተሾሙት ብፁዕ ወቅዱስ አቡነ ማትያስ ጋር አገልግሎታቸውን ቀጠሉ። በታሪክ አጋጣሚ አንድ ላይ ኤጲስቆጶስነትን ተሾመው። በታሪክ አጋጣሚ በተመሳሳይ የፓትርያርክነት ማዕረግ ተቀምጠው ቅድስት ቤተክርስቲያንን ሲያገለግሉ እሳቸው ቡራኬ በመስጠትና ጸሎት በማድረግ ብፁዕ ወቅዱስ አቡነ ማትያስ ደግሞ ያስተዳደር ሥራውን በማከናወን ለአንዲት ቤተክርስቲያን ህልውና መቀጠል የሚጠበቅባቸውን አባታዊ ኃላፊነት ሲወጡ ቆዩ። ቅዱስነታቸው በአንድ በኩል የስኳር ህመም በሌላ በኩል ደግሞ የነርፍ ህመም እያሰቃያቸው እንኳን ለስጋቸው ረፍትን አይሰጡትም ነበር። አገልግሎት ባላቸው ጊዜ ሁሉ ፈጥነው ይገኛሉ። ረፍታቸው ነው በተባለበት ቀን ደግሞ ቅዱሳት መጻሕፍትን ይዘው ጸሎት ያደርሳሉ። ከዚህ በተረፈ ብዙዎች እንደሚሉት የመናገር እክል አልገጠማቸውም ነበር። ይልቁንም ንግግራቸው ከእግዚአብሔር ጋር እንዲሆን አንደበታቸው ከክፉ ነገር እንዲቆጠብ ራሳቸው በመረጡት በአርምሞ ጸኑ እንጂ። ከዚህ በተረፈ ብዙዎች እንደሚሉትና እንደሚገምቱት የመናገር እክል አልገጠማቸውም ነበር። ይልቁንም ንግግራቸው ከእግዚአብሔር ጋር እንዲሆን ለማድረግ አንደበታቸውም ከክፉ ነገር እንዲቆጠብ ለማድረግ ራሳቸው በመረጡት በአርምሞ ጸኑ እንጂ። በመሆኑም እግዚአብሔር እንዲያናግሩት ከፈቀደለት ሰው በቀር ማንም ሰው አንደበታቸውን አይሰማም ነበር። አርመሟቸው እጅጉን ጽኑ ነው። የተከፈለውን ሲኖዶስ ወደ አንድነት እንዲመጣ ለማድረግ የሚመላለሱት የቤተ ክርስቲያን አንድነት ሽማግሌዎችን ሁኔታቸውንና ጥረታቸውን እያዩ እንኳን ከጸሎታቸው በቀር ሌላ የሚተነፍሱት አልነበራቸውም። በስደት ያለው ሲኖዶስ አባቶችም አንድ ነገር እንዲሉ ሲጠይቋቸው እኔ ከእግዚአብሔር ጋር እነጋገራለሁ፣ እሱ መልስ ይሰጣል፣ እሱ ያውቃል፣ በቅርቡ መልስ እናገኛለን ይላሉ። እሱንም ከስንት አንድ ጊዜ እውነት ነው። እሳቸው ከእግዚአብሔር ጋር የመነጋገር ጸጋ የተቸራቸው አባት ናቸው። ለዚህም ነው በ2012 ዓመተ ምህረት በጎንደር ባህረ ጥምቀት የተከሰተውን አደጋ ቀድመው ሊያውቁ የቻሉት። በከተራ ዕለት ቅዱስነታቸው ጎንደር ተገኝተው ነበር። ይህን የሰሙ ቀድሞ በውጭ አገር የሚያውቋቸው ሰዎች ሊጠይቋቸው ያሉበት ድረስ ይመጣሉ። ቅዱስነታቸው ሲያዩዋቸው ፊታቸውን አፍክተው ተቀበሏቸው። ባልተለመደ መልኩ ቃል አውጥተውም ለምን እንደመጡ ጠየቋቸው። ሰዎቹም የጥምቀት በዓልን ለማክበር እንደመጡ መለሱላቸው። ከቅዱስነታቸው ቡራኬ ተቀብለው ሊሄዱ ሲነሱ ግን ነገ ጠዋት ባህረ ጥምቀቱ ጋር እንመጣለን፣ እዚያ እናገኘዎታለን ይሏቸዋል። ቅዱስነታቸው ግን ስንት ሰዓት ነው የምትመጡ ብለው ጠየቋቸው። ሰዎቹም በጠዋት አይደል የባህረ ጥምቀቱ ሥርዓት የሚከናወን፣ ቅዱስ አባታችን ለመጠመቅ ስለምንሻ በጠዋት ነው የምንመጣው አሏቸው። ይህን ጊዜ ቅዱስነታቸው አይ ጠዋት እንዳትመጡ፣ ከመጣችሁም ከራት ሰዓት በኋላ ነው አሏቸው። ነገሩ ግር ያሰኛቸው ሰዎችም ለምን ብለው ጠየቁ። ቅዱስነታቸው ግን አሁንም ተመሳሳይ ሐሳባቸውን ገልጸውላቸው ዝም አሉ። ሰዎቹም ግር እንደተሰኙ ወጥተው ሄዱ። ረዘም ላለ ጊዜ መናገራቸው የገረማቸው እንዲያገለግሏቸው የተመደቡት እናት ቅዱስ አባታችን ችግር አለ እንዴ? አንመለስም ብለው ጠየቋቸው። እሳቸውም መመለስስ እንመለሳለን ብለው አጭር መልስ መልሰውላቸው እንደገና ዝም አሉ። ቅዱስነታቸው ለምን እንዲህ አሉ የሚል ጥያቄ የነበራቸው ሰዎች መልስ ያገኙት ግን
ጠዋት ጥር 11 ቀን ነበር። በዕለቱ የጥምቀት በዓልን ለመታደም በባህረ ጥምቀቱ አካባቢ የነበሩት ምዕመናን ለበዓሉ ታዳሚዎች በተሰራው ጊዜያዊ የእንጨት ርብራብ ላይ ሳሉ ይደረመሳል። በዚህም ከአስር ያላነሱ ሰዎች ሕይወታቸውን ያጣሉ። ይህን ጊዜ ነው እንግዲህ ጥያቄ የተፈጠረባቸው ሰዎች የቅዱስነታቸው ክልከላ ምክንያቱ የገባቸው። ቅዱስነታቸው ምንም እንኳን ከበዓታቸው ወጥተው የዓለምን ግርግር ባያዩም፣ ምንም እንኳን መገናኛ ብዙሃን ባይከታተሉም፣ በዓለም ላይ የሚደረገውንና የሚሆነውን ሁሉ ያውቁት ነበር። ከእግዚአብሔር ጋር እነጋገራለሁ የሚሉት ዝምተኛው አባት እንዲህ ባለው ጸጋቸው በአገራችንና በቤተ ክርስቲያናችን ላይ የሚታዘዘው መቅሰፍት እንዳይሆንብን ቢሆንብንም እንዳይከብድብን በጸሎት ይተጉ ነበር። እንዲህ ባለው የአርመሞ ጸሎታቸው ለሀያ ዓመታት ግድም በቀን አንድ ጊዜ አንድ አይነት ምግብ እየተመገቡ መልካሙን ገድል ተጋድለዋል። ምንም እንኳን ተገፍተው ከአገር የወጡ ቢሆንም የገፏቸውን ሹመኞች አይረግሙም። ይልቁንም ለእነሱ ሳይቀር ይጸልዩላቸው ነበር። በመጨረሻም ግን እንዲህ ሆነ። የብፁዕ ወቅዱስ አቡነ ማትያስ በዓለ ሲመት በተከበረበት ማግስት የካቲት 25 ቀን 2014 ዓመተ ምህረት ከዚህ ዓለም ድካም አረፉ። የዝምታው መጨረሻ ዝምታ ሆነ። ሊቅነትን ከብርቱ መንፈሳዊ አገልግሎት፣ አርመሞን ከነቢይነት፣ ፍቅርን ከይቅር ባይነት፣ ደግነትን ከርኅራኄ፣ ትዕግስትን ከጽናት፣ ትሕትናን ከትጋት ጋር የታደሉት ዝምተኛው አባት ዝም እንዳሉ ወደሚወዱትና ወደሚወዳቸው አምላክ ሄዱ። ብፁዕ ወቅዱስ አቡነ መርቆሬዎስ ከሰማዕቱ ቅዱስ መርቆሬዎስ ጋር እጅግ የማይነገር መንፈሳዊ ግንኙነት አላቸው። በስደት ለአምስት ዓመታት ከቆዩበት ኬንያ ወጥተው አሜሪካ እንዲገቡ ፍቃድ ያገኙት በዕለተ መርቆሬዎስ ነበር። አሜሪካ ሲያቲል የገቡትም ታኅሳስ 25 ቀን በሰማዕቱ መርቆሬዎስ ዕለት ነበር። የብፁዕ ወቅዱስ አቡነ ጳውሎስን ህልፈት ተከትሎ የቀድሞ ፕሬዝዳንት አቶ ግርማ ወልደ ጊዮርጊስ ወደ ኢትዮጵያ ገብተው በመንበረ ጵጵስናቸው ላይ እንዲቀመጡ የጻፉላቸው ደብዳቤ የደረሳቸው በቅዱስ መርቆሬዎስ ቀን ነበር። የእግዚአብሔር ጊዜ ደርሶ ወደሚናፍቋት አገራቸው የገቡትም በዕለተ መርቆሬዎስ ሆነ። እረፍታቸውም እንዲሁ በሰማዕቱ መርቆሬዎስ ቀን ሆነ። ስማቸው ብቻ ሳይሆን በሕይወታቸው የተከሰቱት አበይት ክስተቶች ሁሉ በሰማዕቱ ቀን ይሆኑ ነበር። የቅዱስ ሲኖዶስ ጽሕፈት ቤት የካቲት 29 በወሰነው መሠረት ቅዳሜ መጋቢት 3 ቀን 2014 ዓመተ ምህረት አስከሬናቸው ከጠዋቱ 3 ሰዓት ጀምሮ መስቀል አደባባይ ያርፋል። ሕዝባዊ ስንብትም ይከናወናል። በመቀጠልም ወደ መንበረ ፓትርያርክ ቅድስት ማርያም ገዳም ተመልሶ ጸሎተ ወንጌል ይደርሳል። በመጨረሻም ወደ ቅድስት ሥላሴ ካቴድራል በመመለስ የመሐሌት አገልግሎት ይከናወናል።
በማግስቱ እሁድ 4 ቀን 2014 ዓመተ ምህረት በብፁዕ ወቅዱስ አቡነ ማቲያስ መሪነት ከሌሊቱ 11 ሰዓት ጀምሮ የቅዳሴው ስነ ስርዓት ተከናውኖ ከፍተኛ የመንግስት የሥራ ኃላፊዎችና ምእመናን በተገኙበት ግብአተ መሬቱ ይፈጸማል። የቅዱስ አባታችን ረድኤትና በረከት ለሁላችን ይሁን። አሜን።